ተማሩ። ገዳይ በየወቱ በየመራበሩ ይፈለግ የለም ወይ አጣሉ ሻዘሩ መርፉ ሲያጉረ መሪ መድረየ ሲያጎራ መርፉ ሲያጉረ መሪ መድረየ ሲያጎራ በዛንቲ ተጠምሮ እንደሙ ሲፈላ ቀዩ ሰው ሲጠቁር ጥቁሩ ሰው ሲቀላ እርሳሹ አልኮ ሲሄድ በሰውየው ቀራ ልብ አይታመንም እንኳን ባልንጀራ ሲያጉረ መርም ያድራል ተበልጅቁ ጋር አወይ አተኳኳት ወይ ደፋር መሆን ሲሄድ መቀነቻ ሲጦህር ግባሩ ነው ካርቤሉ ከጠላት የሚወዳደር ባዳፍኔ ጠመንጃ ወዝ የሚያሻግር በሟን ጠመንጃ ሰባብሮ የሚጥል ሲመጣ ደንፋስ የሚወረወር በተላከው ጠረፍ የማሳፍር